በአይነቱ ልዩ የሆነ የትንቢት የፈውስና ነጻ የመውጣት ዘመቻ አርብ ግንቦት 19 በድሬዳዋ ከተማ የተቀበሉ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 3 ሊብሪቲ አጥቢያ ይካሄዳል። በዚህ ልዩ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማንን ደዌ ያራግፉ ፈውሳቸውን ያጸናል። እንዲሁም በጨለማ አስራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰላቀው እናንተን በኃይል በስልጣንና በቅባት ያገለግላችኋል። ታዲያ ግንቦት 19 ከማለዳው 1 ሰዓት ጀምሮ ድሬዳዋ ከዚራ የምድር ባቡር አዳራሽ በሚገኘው ቤተክርስቲያናችን አጥቢያ በመምጣት ይህን ልዩ መለኮታዊ ጉብኝት የሚያልፈበት ፕሮግራም ተካፋዮች ሆኑ። ከቅባቱ ፍሬ የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ